መኪና ፈላጊዎች 30% ቅድመ ክፍያ በመፈጸም አዳዲስ መኪኖችን እንዲያገኙ የሚያስችል አሰራር መዘርጋቱን ሄሎ ታክሲ አስታወቀ። ሄሎ መኪና የሚል ስያሜ በተሰጠው በዚህ አሰራር ግለሰቦች ቀሪ 70% ክፍያቸውን ለመፈጸም 7 ዓመት ጊዜ ሰጣቸዋል። ያልፋላሻገር ተጨማሪ ያለው የሄሎ ታክሲ እህት ኩባንያ ነው። ሄሎ መኪና በህብረተሰቡ ዘንድ እንደ ችግር የሚነሳውን መኪና የመግዛት አቅም እጦት ይቀርፋል ያለውን አዲስ አሰራር አስተዋውቋል። አዲስና 00 የሆኑ ቶዮታ፣ ሃዩንዳይ፣ መርሴዲስና ኒሳን መኪኖችን በ30% ቅድመ ክፍያ መስጠት የሚያስችል አሰራር ነው ይፋ ያደረገው። የሄሎ ታክሲ ዋና ስራ አስኪያጅ አቶ ዳንኤል ዮሐንስ እንዳሉት የመኪኖቹ ዋጋ ከእለት እለት እየናረ መምጣቱ ህብረተሰቡ አላማውን እንዳያሳካ ማድረጉን በመገንዘብ ይህን አሰራር ለማስጀመር መታሰቡን ጠቅሷል። ምናልባትም በአብዛኛው መኪኖች ዋጋቸው ከዚህ በኋላ ከአንድ ሚሊዮን ብር በላይ ሊሆኑ እንደሚችል ይታወቃል። በመሆኑም ድርጅታችን ሄሎ መኪና በዘርፉ የተፈጠሩትን ክፍተቶች ለማጥበብ አዳዲስና 00 መኪኖችን ለህብረተሰቡ በ30% ቅድመ ክፍያ ቀሪውን 70% በ7 ዓመታት ዘና ብለው እንዲከፍሉ ከፍተኛ እድገት ላይ ከሚገኘው ከደቡብ ግሎባል ባንክ ጋር በጋራ በመሆን አዘጋጅቷል። ከደቡብ ግሎባል ባንክ ጋር በትብብር የሚሰራው ሄሎ መኪና ቀሪው የ70% ክፍያ በ7 ዓመታት ውስጥ በባንኩ በኩል የሚፈጸም ይሆናል። የደቡብ ግሎባል ባንክ ተወካይ ወይዘሮ እንዳልሽ ወልደ ሚካኤል የሄሎ መኪና ሐሳብ ግለሰብን ከመደገፍ የተሻገረ ሀገራዊ ሐሳብን የያዘ ነው ብለውታል። ከድርጅቱ ጋር በትብብር ለመስራትም ይህ ሐሳብ መነሻ እንደሆናቸው ጠቅሰዋል። እነዚህ መኪኖች ለማግኘት ደንበኞች በቀላሉ የብድር አገልግሎት እንዲያገኙ የሚያስችል የቅርንጫፍ አሰራርን መዘርጋቱንም ጠቅሰዋል። ያው በጣም ጥቂት ነገሮች ናቸው የሚያስፈልጉት። በልካችሁ በመጠናችሁ ነው ያው ማወቅ ያለባችሁ ነገር፣ አንድ መታሰብ ያለበት ነገር ሰው ሁሉ የሚበደረው እንደ መጠኑ እንደ ኢንካሙ እናንተ እናደርጋለን እናበድራለን። አንድ ነገር ከኛ የሚቀር ቢሮክራሲ አይኖርም። ብድራችሁ የሚፈጥነውም የሚዘገየውም እናንተ በምታሟሉት ዶክመንት ይወሰናል። እናንተ ካዘገያችሁ ጥፋተኞች እናንተ ናችሁ። ዶክመንታችሁን ማጣ የሚጠበቅባችሁን ነገሮች አሟልታችሁ ከመጣችሁ ኢሚዲየትሊ ለብድር ኤሊጂብል ትሆናላችሁ ማለት ነው። የሄሎ ታክሲ አማካሪ አቶ ሰለሞን ሙልጌታ በበኩላቸው በዚህ መልኩ ወደ ሀገር ቤት የሚገቡ መኪኖች የአየር ንብረት ለውጥን ታሳቢ ያደረጉ ስለመሆናቸው ጠቅሰዋል። ጠቅላይ ሚኒስትራችን ዶክተር አብይ አህመድ አረንጓዴ አሻራ በሚል ርዕስ የያዙትን ዛፎችን የመትከል ፕሮጀክት ከዚህ ከአዲስ መኪኖች በአሁኑ ወቅት ዓለማችን በደረሰችበት የመጨረሻ ቴክኖሎጂ የተመረቱትን ዩሮ 6 በመሆናቸው የካርበን ልቀታቸው እጅግ ዝቅተኛ በመሆኑ በሀገር አቀፍ ደረጃ የተያያዘውን ሀገራችንን አረንጓዴ ከማድረግ አንጻር በበኩሉ አስተዋጽኦን ያደርጋል። ሄሎ ታክሲ ከዚህ ቀደም ቃል በገባው መሰረት መተግበር የጀመረውን አሮጌ የላዳ ታክሲ መኪናን በአዲስ የመቀየር ስራ ያከናወነ መሆኑን ያስታወሱት አቶ ዳንኤል ዳግም 1500 መኪኖችን በቅድመ ክፍያ በመውሰድ አዳዲስ መኪኖችን ለመስጠት መታሰቡንም አስታውቀዋል።